ስትሊንግ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን መኛለሁ። ዛሬም በጣም ቆንጆ የሆነ የምወደውን የሐተሳሰር ነው ማሳያችሁ። በበርበሬ ነው መንሰራው። በጣም ቆንጆ፣ በጣም ማቃጠል፣ በጣም ደሞ ልስልስ ያለ ደስ የሚል ጣዕሙ ቆንጆ ቅመማ ቅመሞችን ጨምረንበት በርበሬያችንን ለወጥ እንደ በርበሬ አስፈጭተን ከመጠቀም ውጪ እንደዚህ እንደ ሐተሳሰር ተመጠቀም እንችላለን። ውጭ ሀገራት ላይ ሐተሳስ በጣም አለ በብዛት፣ ግን ደግሞ ውስጥ በጣም ብዙ ነገሮች ይጨመሩበታል። ኢትዮጵያ ላይ ደግሞ በርበሬ በብዛት አለ። ስለዚህ ሁለታችንም ውጭ ሀገርም አገር ቤትም ያለን ለማመጣጠን እኛ ከኬሚካል ለመራቅ አገር ቤት ደግሞ በርበሬያችንን አስፈጭተን ለወጥ ከመጠቀም ውጪ እንደዚህ ሐተሳስ ልናደርገው እንችላለን ብዬ በማሰብ ይህን ሬሲፒ አካፍላችኋለሁ። ተወዱታላችሁ ብዬ አስባለሁ። እኔ አካባቢ ላይ ጄጅ የሚባል ማርኬት አለ። ከዛ ነው የገዛሁት። እንደዚህ ታሽጎ የሚሸጠው አነስ አነስ ያሉ ማሸጊያዎች ናቸው። ግን ውድ ነው፣ ርካሽ ነው ልላችሁ አልችልም። ሶስት ብር ከምናምን ነው የሚሆነው። ጥሩ ነው በእርግጥ፣ ግን ትንሽ ወደድ ይላል። በጣም ትንሽ ናት። ፓኬጂንጓ አንድ ሽግ ይበቃኛል። ሁለት ሽግ ነው የገዛሁት። ለአሁኑ አንድ ሽግ ይበቃኛል። አንዱ ሽግ ራሱ በጣም ብዙ ነው የሚወጣው። በርበሬ ልታዘጋጁ ከመደለዛችሁ ምናምን በፊት ለሐተሳሳችሁ ትንሽ ብታዘጋጁ እናንተ ይጠቅማችኋል። አገር ቤት ያላችሁ ሰዎች እንደዚህ አንደኛውን ፓኬጅ ገልብጠን እናዘጋጀዋለን፣ ወይም እንደምትፈልጉት ለረጅም ጊዜ መቀመጥ የሚችል ስለሆነ በንጽህና ከተዘጋጀ እናንተ አንድ ያዘጋጅታችሁ ማስቀመጥ ትችላላችሁ። እኔ ያው አንደኛውን ፓኬጅ ብቻ ነው ዛሬ የተጠቀምኩት። በጣም የሚያምሩ በርበሬዎች ናቸው። ይዋቸው ዛላው ራሱ በጣም ቆንጆ ነው። በርበሬ ማዘጋጀትም ስትፈልጉ ሀገር ቤት ከሀገር ቤት ማስመጣት የማችሉ ሰዎች እነዚህም በርበሬዎች እንትን ብላችሁ ገዝታችሁ በቤታችሁ በርበሬ ማዘጋጀትም ትችላላችሁ። ዛሬ ግን ሐተሳስ ነው የምንሰራው። እንደዚህ ጫፍጫፉን ቆርጬ አዘጋጀዋለሁ። እኔ አጥበዋለሁ፣ ለቅለቅ አደርገዋለሁ። እናንተም ለቅለቅ ማድረግ የምትፈልጉ ከሆነ ብታረጉት ጥሩ ነው። በተለይ ከገበያ አሁን በዚህ ወቅት ይዘን ስንመጣ በደንብ ብናጥበው ጥሩ ነው። ለነገሩ ሌላም ጊዜ ብናጥበው ጥሩ ነው፣ ግን አሁን ስፔሻሊ በደንብ ቢታጠብ ጥሩ ነው። እንደምታዩት አንድ ሁለቴ በደንብ በውሃ ለቀልቀዋለሁ። ፍሬዎቹን በተቻለ መጠን እንዲያቃጥል የምትፈልጉ ከሆነ በደንብ እንዲያቃጥል የምትፈልጉ ከሆነ ፍሬዎቹን ወደ ሌላ ማጥለያ ብታጠሉት ጥሩ ነው። እኔ ከስር ሌላ ማጥለያ አለኝ፣ አይታይም እንጂ እዚህ ቪዲዮ ላይ ከስር ሌላ ማጥለያ አድርጌያለሁ፣ ፍሬዎቹን የሚይዝልኝ ማለት ነው። ከዛ በደንብ አንድ ሁለቴ በውሃ ካለቀለቅ ነው በኋላ ቢያንስ ለሰላሳ ደቂቃ አካባቢ ተዘፍዝፎ መቆየት ይኖርበታል። ስንፈጨው ላመ ብሎ እንዲፈጭልን ማለት ነው። በሞቅ ባለ ውሃ ዘፍዝፌዋለሁኝ። እሱን ዘፍዝፈን ደግሞ ሌሎቹን ነገሮቻችንን አዘጋጃለን። ምንም ያን ያህል ብዙ ነገሮችን አንፈልግም። የሚያስፈልገን ነገር ዋናው ነገር ነጭ ሽንኩርት እና ዝንጅብል ነው። እንደምታዩት ዝንጅብሌ አነስ ያለች እዛ ጋር እንደምታዩት ልጭ አዘጋጅቻለሁ። ነጭ ሽንኩርቴንም እንደዚህ ልጭ አዘጋጃለሁኝ። የነጭ ሽንኩርቱ ብዛት አንድ ራስ ከግማሽ አካባቢ ነው የተጠቀምኩት ለዚህ የበርበሬ መጠን። በጣም ቆንጆ ጣዕም፣ በጣም የሚጣፍጥ የሐተሳስ የሚሆንልን እነዚህ ነገሮች ሞቅ አድርገን ስንጨምር ነው። ዝንጅብሉ እንደምታዩት በደንብ ታጥቦ ከፈለጋችሁ በማሽን መፍጨት ይቻላል። እኔ ያው ስራው ቀላል ስለሆነ ዝም ብዬ በዚህ በመክተፊያ ከተፍ ከተፍ አድርገዋለሁ። ግን ብችሉ ላም አድርጋችሁ ብትከትፉት ጥሩ ነው። ነጭ ሽንኩርታችንም እንደዛው እንከትፋለን። እንዳልኳችሁ ምንም የሚከብድ ስራ የለውም። ዋናው ነገር እቃችን ማዘገጃጀቱ ነው። ሽንኩርታችንን፣ ዝንጅብላችንን አሁን ከትፈን ካዘጋጀን በኋላ ላይ በርበሬያችንን ፈጭተን አንድ ላይ ሁሉን ነገር ጨማምረን እንሰራዋለን። እንዳልኩት ደግሞ ከኬሚካል ነፃ ነው። በቤታችን የምናዘጋጀው ነገር ሼልፍ ላይ እንዲቆይ ተብሎ የምንጨምረው ምንም ነገር ስለሌለ በጣም ቆንጆ ነው የሚሆንልን። ከሰላሳ ደቂቃ በኋላ እንዳያችሁት አጥልየዋለሁኝ። ከዛ በመፍጫችን በጁሰር መፍጫችን እንደዚህ መፍጨት ነው። ትንሽ መሀል መሀል ላይ ቆሜ ማለት ነገር አለው ወይ በውስጥ በቢላ ነገር ወይ በማንኪያ ወይ የራሱ የጁሰራችሁ መግፊያ ካለው ገፋ ገፋ እያደረግን በመሀል እያቆምን፣ ከፈለጋችሁ በጣም አልፈጭም ካላችሁ ትንሽዬ ዘይት ወይ ትንሽዬ ውሃ ጠብ ልታደርጉበት ትችላላችሁ። እኔ ቢያንስ አንድ የሾርባ ማንኪያ አካባቢ ውሃ ጠብ አድርጌበታለሁ። ከዛ በቃ እንደምታዩት በደንብ ፈጭቶታል። እያያችሁት በደንብ ላም እስከሚል ድረስ እንፈጨዋለን።
ከዛ ወደ ሳህን እንገለብጣለን። የትኛውንም አይነት ጁሰር ይፈጫዋል። ምንም የሚከብድ ነገር የለውም። ለመፍጨት አያስቸግርም ማለት ነው ለጁሰራችሁ። ከዛ ሱን ፈጭተን ካዘጋጀን በኋላ ዘይት መጥበሻችን ላይ እናደርጋለን። ከዛ ዘይታችን ትንሽ ጋል ሲል ቅድም የከታተፍናቸውን ሽንኩርቶችን ጨምራለን። ነጭ ሽንኩርት፣ ቀይ ሽንኩርት አልተጠቀምንም። ነጭ ሽንኩርታችንን በዛ ያደረግነው ለዛ ነው። ነጭ ሽንኩርታችን ትንሽ ጠበስ ሲልልን፣ ያው እንደምታውቁት ነጭ ሽንኩርት ቶሎ ነው የሚቃጠለው አይደል? እንዳይቃጠልብን እጃችን ከዛ ላይ መነሳት የለበትም። ለዛ ነው ከታትፈን ቅድም እናዘጋጀዋለን ያልኳችሁ። ከዛ ዝንጅብላችንን ጨምራለን። ቶሎ ቶሎ ነው የምንሰራው። ነጭ ሽንኩርት፣ ዝንጅብል ቶሎ ቶሎ የመቃጠል ባህሪ ስላለው እሳታችንን መካከለኛ ላይ አድርገን ለትንሽ ደቂቃ እንጠብሰዋለን። እሱ ትንሽ ከተጠበሰ በኋላ እንዳያርብን ወዲያው ቶሎ እንትናችንን የቅድም የፈጨነውን በርበሬያችንን እንጨምራለን። ፍሬውን ብዙውን አታውጡት። በኋላ ላይ ማርማር እንዳይልባችሁ የበርበሬ ጣዕሙ ይሄ የሀት ሳስ ጣዕሙ እንዲኖር በተቻለ መጠን ትንሽ ፍሬውን ብታደርጉበት ጥሩ ነው። ዋናው የሚያቃጥለው ፍሬውም ስለሆነ እንደዛ ብታደርጉ ጥሩ ነው። በጣም ደግሞ እንዳያቃጥል የምትፈልጉ ሰዎች የፍሬውን መጠን መቀነስ ትችላላችሁ። ከዛ እዚህ ጋር እንደምታዩት ለትንሽ ደቂቃ እጃችን ሳናሳርፍ ጥብስ እናደርገውና ውሃ እንጨምራለን። እኔ አንድ ኩባያ አካባቢ ውሃ ጨመርኩኝ። ለዚህ የበርበሬ ብዛት እንደ በርበሬያችን ብዛት ነው የሚለያየው። ግን ሙሉን የሬሲፒውን ሙሉን በጽሁፍ ከታች አስገባላችኋለሁ። እሱን እየተከተላችሁ ቆንጆ ሀት ሳስ ሰርታችሁ በቤታችሁ እንድታዘጋጁ ማለት ነው። ለረጅም ጊዜ መቆየት ይችላል። ለጥብስ ይሆናችኋል። በጣም ቆንጆ ነው። ውሃ ጨምረን ቢያንስ ለ15 ደቂቃ እናቆየዋለን። እኔ እንደምታዩት 15 ደቂቃ እስከሚደርስ በቀን እንደዚህ ጭልምልም ብሎ በጣም ኃይለኛ ዝናብ እየዘነበ ነበረ እና በመሀል ላሳያችሁ ብዬ ነው። ዝናቡን በጣም ኃይለኛ ዝናብ ነበር፣ ጭልምልም ያለው ቪዲዮዬም ለዛ ነው። ለሱም ደግሞ እንግዲህ ይቅርታ ጠይቃለሁ። ከ15 ደቂቃ በኋላ ከላይ እንዳያችሁት ዘይቱን መትፋት ይጀምራል። ዘይቱን ሲተፋ ያኔ ይበቃዋል ማለት ነው። ውሃውን በደንብ መጦልናል። ቁንዶ በርበሬ፣ አሁን ደግሞ የጨመርኩት የአቼቶ ወይም ቆምጣጤ፣ እሱን እንጨምራለን። ማር እንጨምራለን። በጣም ነው የሚጣፍጠው። ማር መጨመራችን ቆምጣጤውና ማሩ በጣም ልዩ ጣዕም ይሰጠዋል። እዚህ ጋር ደግሞ ሰናፍጭ፣ የሰናፍጭ ዱቄቱን የተጠቀምኩት መስታርድ መሆን ይችላል። እሱን መጠቀም ይችላላችሁ፣ አለመጠቀምም ይችላላችሁ። ግን ደግሞ እኔ በራሴ ሞክሬው በራሴ ፈጠራ ቆንጆ ስለሆነልኝ ነው። ኮረሪማ ጨመርኩኝ። ይሄንንም በራሴ ነው ጨምሬው፣ በጣም ቆንጆ ስለሆነ እናንተ ሞክሩት። ትንሽ ኮረሪማ እንጨምራለን፣ ጨው እንጨምራለን። ከዛ እዚህ ጋር እንደምታዩት የቲማቲም ድልህ ነው የምንጨምረው። አንድ የሻይ ማንኪያ አካባቢ የቲማቲም ድልህ እንጨምራለን። የሚያምር የሚጣፍጥ ሽታው ራሱ እዚህ ጋር ልነግራችሁ አልችልም። በጣም ነበር የሚጣፍጠው። በመሀል ቀምሳችሁ ጨው ልታስተካክሉ ትችላላችሁ። እኔ አንሶብኝ ትንሽ ጨው ጨምሬበታለሁ። እዛ እዚህ ጋር እንደምታዩት በጣም በንጽህና የታጠበ ውስጡ በደንብ የደረቀ ጠርሙስ እናዘጋጃለን። ንፋስ የማያስገባ መሆን ይኖርበታል። ቲማቲም ምናምን ገዝተን የተረፉንም የተጠቀምናቸው ብርጭቆች አሉን አይደል? እነሱን በደንብ አጥበን ውስጡን በደንብ አድርቀን በፀሐይም ቢሆን በኦቨን ውስጥም እንዲህ አድርቀን ልናዘጋጀው እንችላለን። ከዛ በቃ ምን እንሞላዋለን ከድነን አዘጋጅተን። ይኸው እንደምታዩት በጣም የሚያምር ከፈለጋችሁ ለሽሮ ማባያ፣ ለፒዛ፣ ለጥብስ፣ ለሁሉ ነገር ማባያ የሚሆን ቆንጆ ሀት ሳስ በቤታችሁ ያለምንም ኬሚካል ያለምንም ድካም እንደዚህ ቆንጆ አድርጋችሁ መስራት ትችላላችሁ። ከበርበሬያችሁ ላይ ከማስፈጨታችሁ በፊት የተወሰነች አስቀርታችሁ ለራሳችሁ እንደዚህ ሀት ሳስ ሰርታችሁ ማዘጋጅ ትችላላችሁ። ውጭ ሀገራት ላይ ያላችሁ በተለይ የስፓኒሽ ሱቆች፣ ትልልቅ ሱፐርማርኬቶችም ላይ ይገኛል። በርበሬ ታሽጎ ይሸጣል። እነሱን ገዝታችሁ ቆንጆ ሀት ሳስ ለራሳችሁ መስራት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ።